ሰላም ሰላም ውድ ተመልካቾቻችን፣ አህመድ ይባላለሁኝ። ዛሬ አንድ ኤግዛምፕል እንሰራለን። ምንድነው የሚለው፣ ከዚህ ቀደም ተነጋግረን ነበረ ስኬለር ፕሮጀክሽን እና ቬክተር ፕሮጀክሽን። እንደዚሁም ደግሞ የሆነን ቬክተር ፓራላልቱ የሆነ ቬክተር እና እንደዚሁም ደግሞ ፐርፔንዲኩላርቱ ዛት ቬክተር የሚለውን ነገር እንዴት አድርገን እንጽፋለን የሚለውን ነገር ነበር ያወራ ነው። ያንን የተመለከተ ኤግዛምፕል ነው ማለት ነው። አሁን የምንሰራው ምንድን ነው የሚለው፣ ፋይንድ ዘ ስኬለር ፕሮጀክሽን ኤንድ ቬክተር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ነው የሚለን። እንግዲህ ምንድን ነው የሚለው፣ ስኬለር ፕሮጀክሽን ወይንም ዘ ኮምፖነንት ኦፍ ቢ አሎንግ ኤ እና እንደዚሁም ደግሞ ቬክተር ፕሮጀክሽን ኦፍ ቢ ኦን ቱ ኤን ፈልጉ ይለናል። ከዛ ቀጥሎ ምንድን ነው የምናደርገው፣ ኤንድ ራይት ይለናል። ቢ አስ ዘ ሰም ኦፍ ዘ ቬክተር ፓራላል ቱ ኤ ነው የሚለን። ኤንድ ቬክተር ኦርቶጎናል ቱ ኤ ነው የሚለን። እንግዲህ ቢን ደግሞ እንዴት አድርገን እንጽፋለን ማለት ነው፣ ፓራላል ቱ ኤ ከሆነ ቬክተር ላይ ከዛ ሲደመር እንልና ከዛ እንደገና ደግሞ ከኤ ጋራ ኦርቶጎናል የሆነ ቬክተር ሁለቶቹ ሲደመሩ ኤን እንዲሰጠን አድርጋችሁ ጻፉ ነው የተባል ነው። ያንንም በተወሰነ መልኩ ሌክቸር ላይ ቲዮሪ እንትን የተወሰነ ፓርት ላይ አይተነዋል፣ ፎርሙላ እንዴት እንደሚሰራ ማለት ነው። ስለዚህ በቀጥታ ወደ ስራችን ነው የምንሄደው ማለት ነው። እንግዲህ ቬክተር ኤ ምን ተሰጥቶናል? ማይነስ ቱ አይ ፕላስ ትሪ ጄ ፕላስ ኬ ተሰጥቶናል። ቢ ደግሞ አይ ፕላስ ቱ ጄ ፕላስ ቱ ኬ ነው የተሰጠን። ከዛ በኋላ ምንድን ነው የምናደርገው? ስኬለር ፕሮጀክሽን ኦፍ ቢ ኦን ቱ ኤ እንዴት ይሰራ ስንል ከዚህ ቀደም እንዳየ ነው ምንድን ነው ኤ ዶት ቢ ማለት ኮምፖነንት ኦፍ ቢ አሎንግ ኤ ማለት ኤ ዶት ቢ ዲቫይድድ ባይ ማግኒትሮ ኦፍ ኤ እንደሆነ እናውቃለን። ስለዚህ በቀጥታ መጻፍ እንችላለን ማለት ነው። ዊ ኖ ዛት ኮምፖነንት ኦፍ ቢ አሎንግ ኤ ማለት ኤ ዶት ቢ ዲቫይድድ ባይ ማግኒትሮ ኦፍ ኤ ማለት ነው ብለናል። ስለዚህ ኤ ዶት ቢ ስናደርገው ምንድን ነው፣ በቀጥታ ከዚህ ቀደም እንደተነጋገር ነው ማይነስ ቱ ሲባዛ በዋን እናደርጋለን ማለት ነው። እንደዚሁ ደግሞ ስሪ ታይምስ ቱ እናደርጋለን ፕላስ እያደረግን ማለት ነው። አሁንም ከዛ ዋን ታይምስ ቱ እናደርጋለን ማለት ነው። ዲቫይደድ ባይ እናደርግና ማግኒትሮ ኦፍ ኤ ማለት ሳምን ማለት ነው ስንል ዘ ስኩዌር ሩት ኦፍ ዘ ፖዘቲቭ ስኩዌር ሩት ኦፍ ዋት ማይነስ ቱ ዘ ሆል ስኩዌር ፕላስ ስሪ ስኩዌር ፕላስ ዋን ስኩዌር ይሆናል ማለት ነው። ይህን ስንደምረው ስንት ይመጣልናል? ማይነስ 14 ይመጣልናል። የላይኛው ደግሞ ማይነስ ቱ ፕላስ 6 ፕላስ 2 ይሆናል ማለት ነው። ይሄኛው በዚህኛው ማጣፋት እንችላለን ማለት ሲጣፋ ማን ይቀራል? 3 ሲባዛ በ2 ብቻ ይቀራል ማለት ነው። ዘን 3 ሲባዛ በ2 ደግሞ 6 ነው። ዘን 6 ዲቫይደድ ባይ ዘ ፖዚቲቭ ስኩዌር ሩት ኦፍ 40 ይመጣል ማለት ነው። ይሄ ምን ተብሎ ይጠራል? ስለዚህ ማለት ነው ዘ ስኬለር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ወይንም ዘ ኮምፖነንት ኦፍ ቢ አሎንግ ቬክተር ኤ ተብሎ ይጠራል ማለት ነው። ይህ እንግዲህ ስኬለር ፕሮጀክሽን ወይንም ኮምፖነንት ኦፍ ቢ አሎንግ ኤ ተብሎ የሚጠራውን ሰራን ማለት ነው። ቀጣዩ ስራችን ምንድን ነው? ቬክተር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ማለት ነው ስንል በቀጥታ ምንድን ነው ቬክተር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ተብለን ከተጠየቅን ምንድን ነው የምናደርገው? ይሄንን ኮምፖነንቱ ቢ አሎንግ ኤ ያመጣ ነው ቬክተር በቀጥታ በማን ማባዛት ነው? ዩኒት ቬክተር አሎንግ ኤም ጋራ ማባዛት ነው ማለት ነው። ስለዚህ እስቲ እንጻፈው። ቱ ፋይን ዘ ቬክተር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ይለናል። እንግዲህ ይህ አሁን የላይ ያመጣ ነው ስኬለር ፕሮጀክሽን ነበር። አሁን ደግሞ ቬክተር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ለመፈለግ ምንድን ነው ሲምፕል ይለናል፣ መልቲፕላይ ዘ ስኬለር ፕሮጀክሽን ኦፍ ቢ ስኬለር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ይለናል። እንግዲህ ዘ ስኬለር ፕሮጀክሽን ኦፍ ቢ ኦን ቱ ኤን ከማን ጋር ማባዛት ነው? ዩኒት ቬክተር አሎንግ ኤ ጋር ማባዛት ማለት ዩኒት ቬክተር አሎንግ ኤ ማለት ማለት ነው። ይሄን ቬክተር ለራሱ ማካፈል ለማግኒትሮ ኦፍ ኤ ማካፈል ማለት ነው። ስለዚህ በቀጥታ ወደዛው እንጻፍ። እስቲ ፕሮጀክሽን ኦፍ ቢ ኦን ቱ ኤ ማለት ማለት ነው ኤ ዶት ቢ ዲቫይደድ ባይ ማግኒትሮ ኦፍ ኤ ማለት ማለት ነው። ይሄ ዘ ስኬለር ፕሮጀክሽን ኦፍ ቢ ኦን ቱ ኤ ማለት ነው። ከዛ በኋላ አዲስ የተጨመረው ማን ነው? ቬክተር ኤ ዲቫይደድ ባይ ማግኒትሮ ኦፍ ኤ ወይንም ዩኒት ቬክተር አሎንግ ቬክተር ኤ ማለት ነው። ስለዚህ ይሄን በቀጥታ 6 ሲባዛ ስኩዌር ሩት ኦፍ 40 ማለት ይሄው ላይ ያመጣ ነው ማለት ነው። ዘን ታይምስ እናደርግና ማይነስ 2 ፕላስ 3 ጄ ፕላስ ኬ ማለት ይሄው ዩኒት ዘ ቬክተር ኤ ማለት ነው። ዲቫይደር ባይ እናደርግና ማግኒትዩድ ኦፍ ኤ ማለት እንደዙ እዚህ ላይ ሰርተነዋል ሩት 40 ማለት ነው። ዘን ምንድን ነው የምናደርገው? ይሄን ከዛ በኋላ 6 ሲባዛ በማይነስ 2 አይ ማለት ማይነስ 12 ይሆናል። እንደዚሁ ነው 6 ሲባዛ በ3 18 ይመጣል። 6 ሲባዛ በ3 6 ሲባዛ በአንድ ማለት 6 ኬ ይመጣል። ዲቫይደር ባይ እናደርግና ሩት 14 ታይምስ ሩት 40 ማለት ፖዘቲቭ 40 ከስኩዌር ሩት የወጣ 40 ይመጣልናል ማለት ነው። ዘን ከዛ በኋላ የመለያየት ስራ ነው የምንሰራው ማለት ነው። 12 ሲባዛ ሲካፈል ለ14 ኢን ዘ አይ ፕላስ 18 ሲካፈል ለ14 ኢን ዘ ጄ ፕላስ 6 ዲቫይደድ ባይ 40 ኢን ዘ ኬ ያን እንሄዳለን ማለት ነው። ከዛ በኋላ ሲምፕሊፋይ ሲሆን የሚመጣልን ይሄ ቫልዩ ይሆናል ማለት ነው። ይሄን በሁለት በሁለት ማጣፋት ማለት ነው። ዘን ማይነስ 6 ኦቨር 7 ኢን ዘ አይ ፕላስ 9 ኦቨር 7 ኢን ዘ ጄ ፕላስ 3 ኦቨር 7 ኢን ዘ ኬ ይሆናል። ይሄ ማለት ነው
the vector projection of B onto A ማለት ነው። እዚ ላይ ግን አንድ ነገር ምንም መደናገር የለብንም። ለምሳሌ አሁን ይሄ በቀጥታ the square projection of B onto A የሚለውን ፎርሙላ ከዚህ ቀደም ስለጻፍነው ነው። ነገር ግን ቢገላበጥ the square projection of A onto B ቢሆንስ ምንድነው የሚሆነው? በቀጥታ A dot B divided by magnitude of B ነው እዚ ላይ የምታረጉት። ምንም መሸወር የለባችሁም። እዚ ላይ magnitude of B ይሆናል ማለት ነው። እዚ ምን መጣና ምንድነው? Projection of A onto B ቢገላበጥ ማለት ነው። እዚ ኳልስ ቱ A dot B divided by magnitude of B እናረጋለን። ታይምስ እናረግና vector B divided by magnitude of B እንላለን ማለት ነው። ስለዚህ በቀጥታ ከፎርሙላው ጋራ መመተካከስ ስራ ሳይሆን ጥያቄያችንን መገንዘብ ያስፈልጋል ማለት ነው። ማለት projection of B onto A የተባለው ወይስ projection of A onto B የተባለው የሚለውን ነገር እንድትለዩልን ስለፈለግን ነው ይሄንን መናገር የፈለኩት ማለት ነው። ቀጣዩ ስራችን ምንድነው የሚሆነው? and write B as the sum of the vector parallel to A and a vector orthogonal to A ነው የሚለን። ይሄን ያው ከዚህ ቀደም ስለወራንበት ብዙም አዳግተናል። በቀጣ ፎርሙላ ላይ ሳብስቲት የማድረግ ስራ ነው የምንሰራው ማለት ነው። we can write B as the sum of the vector parallel to A ነው የሚለን። እንግዲህ ከቬክተር A ጋራ parallel የሆነ ከዛ እንደገና ደግሞ ከኤ ጋር እንደዚሁ ደግሞ ኦርቶጎናል የሆኑት ቬክተሮች ሁለቶቹ ማለት ነው። ማለት parallel to the vector a እና orthogonal to the vector a ሆነቱን ሁለቶቹን ስንደምራቸው vector b ይሰጣናል ነው። ስለዚህ በቀጥታ ፎርሙላውን ነው የምንጠቀመው ማለት ነው። b vector b is equal to projection of b onto a plus እናደርግና b minus projection of b onto a እናደርጋለን ማለት ነው። ይሄ እንግዲህ ከተነጋገራን projection of b onto a ማለት ላይ ስለመጣ ነው ይሄንን ማለት ነው minus 6 over 7 in the i plus 9 over 7 in the j plus 3 over 7 in the k ብለን ስለመጣ ነው። በቀጥታ ዳይሬክት ሳብስቲቲዩት አደረግን ማለት ነው። ከዛስ ምንድነው የምናደርገው ስንል የb ቬክተር ተሰጥቶናል ይሄ ማለት ነው i plus 2j plus 2k ማለት ነው። ዘን ሳብስቲቲዩት አደረግን ዘን ማይነስ እናደርግና projection of b onto a ማለት ይሄንን መልሰን እንቀንሰዋለን ማለት ነው። ከዛ በኋላ የመቀናነስ ስራ ነው የምንሰራው ማለት ነው። ምንም አዲስ ነገር የለው። 1 minus of 6 over 7 the whole i ስናደርገው ይመጣልን ቫልዩ 13 over 7ኛ የሚል ቫልዩ ይመጣልናል። ከዛ በኋላ ሁሉንም የመቀናነስ ስራ እንደዙ ነው 2i 2j minus 9 over 7j ማለት እንደዙ 5 over 7j ይመጣልናል። 2k minus 3 over 7k ማለት 11 divided by 7k ይመጣልናል ማለት ነው። ይሄንን በቀጥታ የሚቀነስ ነገር ስለሌለው ይሄን ጻፍን ማለት ነው። ይሄንኛው ነው ጻፍን ማለት ነው። እንግዲህ እዚህ ላይ ምንድነው ይሄ የመጀመሪያው ምንድነው parallel to vector a የሚባለው ማለት ከቬክተር a ጋራ parallel የሆነ ቬክተር ማለት ነው። ሁለተኛው ደግሞ orthogonal to vector a ማለት ነው። ስለዚህ በቀጥታ parallel to a የሆነው ይሄኛው ማለት ነው። orthogonal to the vector a ማለት ይሄኛው ማለት ነው። ስለዚህ እዚህ ላይ ማወቅ የሚጠበቅብን ነገር ምንድነው? በነገራችን ላይ ግን አሁን ይሄኛው ቬክተር ማይነስ 6 ኦቨር 7 ኢን ዘ አይ ፕላስ 9 ኦቨር 7 ኢን ዘ ጄ ፕላስ 3 ኦቨር 7 ኢን ዘ ኬ ፓራላል ቱ ኤ መሆኑን እንዴት ማረጋገጥ እንችላለን? እንዴት ነው ማረጋገጥ የምንችለው የሚለውን ነገር ስንመለከት ፓራላል ቬክተሮች ያ ማለት ቬክተር ኤ እና ቬክተር ቢ የሚባሉት ቬክተሮች ፓራላል ናቸው ለመባል ምንድነው ኤ ኢዝ ኢኳልስ ቱ ኤዝ ኢኳልስ ቱ ኬ ታይምስ ቬክተር ቢ የሚል ፎርሙላ ከዚህ ቀደም ፕሮፐርቲስ ኦፍ ቬክተር ላይ ይመስለኛል አይተናል እንደዛ የሚል እና ምንድነው ቬክተር ኤን ኢንተርምስ ኦፍ ቬክተር ቢ መግለጽ የሚቻልበት ሁኔታ ማለት ነው። ስለዚህ እዚህ ላይ ለምሳሌ አሁን እዚህ ላይ እንመለከት ማይነስ 6 ኦቨር 7 አይ ፕላስ 9 ኦቨር 7 ጄ ፕላስ 3 ኦቨር 7 ኢን ዘ ኬ የሚለውን ነገር ብንመለከት ኮመን ለምሳሌ አሁን ኮመን 3 ኦቨር 7 እንደምሳሌ ኮመን ብንወሰድ እዚህ ላይ ኮመን ስንወስድ ምንድን ነው የሚመጣልን? በቀጥታ እዚህ ላይ ምን ይመጣልናል? 2 ነው የሚመጣው። ይሄኛው 2 ይመጣል ማለት ነው። ከዛ 7 ደግሞ ጠፍቶልናል አይደለ? 2 ታይምስ 2i ታይምስ 3 ኦቨር 7 ማለት ነው። c ማይነስ 6 ይሄኛውን እዚህ ላይ በነገራችን ላይ ማይነስ 6 ይሄ እዚህ ላይ አሁን ማይነስ 2 ነው የሚመጣው። ማይነስ 2 ዲቫይድድ ባይ 7 የምትለው እቺ 7 ዋ ስለጠፋሽ ማይነስ 2 አይ ብቻ ትመጣለች ማለት ነው። ፕላስ እናደርግና አሁንም 3 ጄ ነው የሚሆነው ይሄም ምክንያቱም እዚህ ላይ 3 ኦቨር 7 ኮመን ስለወሰድን ማለት ነው። ከዛ ፕላስ እናደርግና አሁንም ይሄ ምን ይመጣል? ኬ ነው የሚመጣው። ያ ማለት ነው ይሄ መልሶ ማን ይሆናል ማለት ነው? ኤ ሆነ ማለት ነው። ኤ ማለት ማይነስ 2 አይ ፕላስ 2 ጄ ፕላስ ኬ አድርገን እዚህ ውስጥ ስንተካ ኮመን 3 7ኛ ስንወስድ ማለት ነው። ስናባዛው መልሶ ቬክተሩ ነው የሚሰጠን ይሄኛው ማለት ነው። ስለዚህ ሁለት ቬክተሮች ፓራላል ናቸው ለመባል ምን ማለት ነው?
አንዱ ቬክተር ያንደኛው መልቲፕል ነው ማለት ነው ወይንም ብዜት ነው ማለት በሆነ ኮንስታንት ነበር ስናባዛው መልሶ ያንን ቬክተር አንዱ ቬክተር በኢንተርምስ ኦፍ ሌላ ቬክተር በሆነ ቁጥር ያባዛን በስከለር ማለት ነው ማምጣት እንችላለን ማለት ነው ኦርሄኛው ኦርቶጎናል መሆኑን እንዴት እናቃለን ለሚለው ነገር ከኤ ጋር ዶት ስታደርጉት የሚመጣላችሁ ቫልዩ 0 ከሆነ ዶት ፕሮዳክትን ተጠቅመን ኦርቶጎናል ቱ ኤ መሆኑን ማረጋገጥ እንችላለን አድርገን ስን የሚመጣለን ምንድን ነው 0 መሆኑን እንድታረጋግጡልኝ ነው የምፈልገው ለዛሬ ዝላይ ይበቃናል ላይክ ሼር ሰብስክራይብ አድርጉልን ኮሜንታችሁን ጻፉልን ዝላይ ለዛሬ ይበቃናል እናመሰግናለን